የእቴጌ ጣይቱ ብጡል አጭር የሕይወት ታሪክ በቀኝ አዝማች ታደሰ ዘወልዴ ምዕራፍ 1 ከትውልድ እስከ ንግስና። እቴጌ ጣይቱ በነሐሴ 12 ቀን 1832 በጌምድር ውስጥ ደብረ ታቦር በተባለችው ከተማ ተወለዱ። ተጠምቀው ክርስትና የተነሱት በደብረ ታቦር ኢየሱስ ቤተክርስቲያን ነው። በልጅነት ዘመናቸው በዚሁ ደብር ውስጥ ዳዊትን ሲከታተሉ ከቆዩ በኋላ በጊዜው ይሰጡ የነበሩትን ሌሎች ሃይማኖት ትምህርቶች በየተላለቁ አድባራት በመዛወር ያጠናቀቁ ስለመሆናቸው ታሪክ አዋቂዎች ይናገራሉ። የተማሩባቸው መጻሕፍት ተጽፎ ይገኙ የነበረው በግዕዝ ቋንቋ ሆኖ ሳለ ይህንኑ ቋንቋ አጣርተው ያውቁ ነበር። እናታቸው ወይዘሮ ይውብዳ ከባለቤታቸው ደጃሽ ብጡል ኃይለ ማርያም ሞት በኋላ በጆንድ መዩ የተባሉትን አጼ ቴዎድሮስ ባለማላቅተው ነበር። እሳቸውም ጣይቱ ብጡል ትምህርት እንዲቀስሙ ለማድረግ ልዩ መምህር ቀጥረውላቸው እንደነበር ይታወቃል። እቴጌ ጣይቱ በማህደረ ማርያም ሆኖ ይማሩ መጻሕፍትን ይቀጽሉ በነበሩበት ጊዜ ለቤተ ክርስቲያን መጋረጃ መስሪያ በትርፍ ጊዜያቸው ፈትል እየፈተሉ ያቀርቡ ነበር። በበገና ቅኝትና ድርደራን በኩል የታወቁ ባለሙያ ነበሩ። ዳሩ ግን ለእቴጌ ጣይቱ አነሳስ አይነተኛ ምክንያት የሆነው ከትውልዳቸውና ከትምህርታቸው ይልቅ ከአጼ ምኒልክ ጋር በጋብቻ መተሳሰራቸው ሆኖ ሳለ ሁኔታውን ከመሰረቱ ማብራራት አስፈላጊ ይሆናል። በ1848 ንጉሥ ኃይለ መለኮት ከአጼ ቴዎድሮስ ጋር አድርገውት በነበረው ጦርነት ተሸንፈው እንደሞቱ ልጃቸው አቤቶ ሚኒሊክ ተማርከው ወደ ግዞት መወሰዳቸው ይታወቃል። 10 ዓመት በግዞት እንደቆዩ አመልጠው በወሎ በኩል ተጉዞ በነበረበት ጊዜ ብዙ ተከታዮችን በማፍራት ወዲያውኑ ኃይላቸውን ለማስተባበር ቻሉ። በጊዜው የአጼ ቴዎድሮስ የሸዋ እንደራሴ ከነበሩ አቶ በዛብህ ጋር ነሐሴ 17 1857 ላይ በጋዲሉ አካባቢ በተደረገው ጦርነት ድል ነስተው ወደ አንኮበር ገብተው በነሐሴ 24 1857 ነገሱ። በንጉስነት ማዕረግ በአባታቸው ዙፋን በተቀመጡ 2 ዓመታቸው ፊታውራሪ አሉላ ብጡልና ራስ ወሊ ብጡል አጼ ቴዎድሮስን ከርተው ወደ ሸዋ መጡ። በእነሱ ምክንያት በጊዜው ብልህነትና አዋቂነት ይነገራቸው ስለነበሩት እህታቸው ወይዘሮ ጣይቱ ብጡል አስቀድሞ በግዞት ላይ ሆነው ያውቁት ከነበረው ይበልጥ ለማወቅ ቻሉ። ንጉስ ምኒልክ በ1869 ፋሲካን በዓል በባህር ዳር አቅራቢያ ሄደው እንዳከበሩ በጣይቱ ብጡል እናት በወይዘሮ ይውብዳ ቤት ከጣይቱ ብጡል ጋር ተጫጭተው ስለ ጋብቻቸው ተነጋገሩ። ከዚያም ዋና ከተማቸው ወደ ነበረችው ደብረ ብርሃን ተመልሰው መጡ። በ1871 ወይዘሮ ጣይቱን ለማስመጣት በቤተ መንግስቱ በተደረገው ምክር መሰረት አለቃ ተክለ ማርያም ወልደ ሚካኤል ድብዳቤ ተሰጥቷቸው ተላኩ። በዚያም አስፈላጊው ሁሉ በተፋጠነ ሁኔታ ተሟልቶ በጎጃም በኩል ደንገጥሮችና አሽከሮችን አስከትለው ጉዞን ጀመሩ። ደብረ ብርሃንን በገቡ ጊዜ ንጉስ ምኒልክ ታላቅ አቀባበል አደረጉላቸው። ከዚያም ወንድማቸው ራስ ወሊ ዘንድ ለጥቂት ዓመታት ያህል ተቀምጠው ከቆዩ በኋላ የጋብቻቸው ስነ ስርዓት ሚያዝያ 25 1875 በአንኮበር መድኃኔዓለም ቤተክርስቲያን ቅዱስ ቁርባንን ተቀብለው ተፈጸመ። በማንኛውም ጉልታዊ ማህበረሰብ እንደሚታየው ትውልድና ጋብቻ መንግስታዊ ስልጣንን ለመመስረት አስፈላጊ ሁኔታዎች መሆናቸው ሲታወቅ የኢትዮጵያን ታሪካዊ ሁኔታ ከዚህ የተለየ ሊሆን እንደማይችል እነሆ የእቴጌ ጣይቱ ታሪክ በዚህ አንጻር ሲታይ አንድ ምሳሌነት አለ። ኮራዶ ዞሊ የተባለ ኢጣሊያዊ ኢትዮጵያ ዲኦጂ ወይም የዛሬ ኢትዮጵያ በሚል መጽሐፍ ውስጥ ለእቴጌ ጣይቱ የሰጠውን ገለጻ እዚህ ማስፈሩ ጠቃሚ ነው። ከንጉሠ ነገሥት ባለቤታቸው የአራት ዓመት ታላቅ የሆኑት እቴጌ ጣይቱ በጠባያቸው እጅግ የተለዩ ነበሩ። አጼ ምኒልክም ባገቡበት ጊዜ ፈት ነበሩ። ቆንጆ ብቻ ሳይሆኑ ደስ የሚሉ ደማም እጅግ ብልህና ጀግና ነበሩ። የግል ችሎታቸውንና የባለቤታቸውን መንፈስ የተገነዘቡት እቴጌ ጣይቱ የንጉሱን ሙሉ እምነት ለማግኘት ጊዜ አልወሰደባቸውም። ንጉሱ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ የሚለውን ስም በተቀዳጁ በ3ኛው ቀን ጥቅምት 27 1882
ወይዘሮ ጣይቱ እቴጌ ተብሎ ተሰየሙ። የሥርዓተ ንግስ አፈጻጸም በከፍተኛ መሰናዶ የተጠናቀቀ በመሆኑ እጅግ ደማቅ ነበር። አዛዦቹ፣ ደንገጥሮች፣ አሽከሮችና ገረዶች የተለያየ መልክ ያላቸውና የሸበረቁ ልብሶች ከማድረጋቸው በላይ ከወርቅ በተሰሩ የቀለበት፣ የአምባር፣ የጉትቻ ወዘተ ጌጣጌጦች አጊጠው የወርቅ መጫሚያ ተጫምተው ነበር። በዓሉን ደማቅ ካደረጉት ጉዳዮች ውስጥ ለመመልከት የመጡት ሰዎች ብዛት ከፍተኛ ስለነበረ የእልፍኙ አዳራሽ ባለመብቃቱ የእልፍኙ ደጃፍ ሞልቶ ነበር። አጼ ምኒልክ ከአቡነ ማቴዎስና ከካህናቱ ጋር ሆነው ወደ ዳሱ በመሄድ ዙፋናቸው ላይ ተቀመጡ። ወይዘሮ ጣይቱ ከደጋፊ ወይዘሮች ተከታዮቻቸው ጋር ሆነው ከዙፋናቸው በስተቀኝ ተዘርግቶ በተዘጋጀው ባህር የተጋረደ አልጋ ተቀመጡ። ካህናቱም አስፈላጊውን ጸሎት ካደረሱ በኋላ ጳጳሱ አቡነ ማቴዎስ ከንጉሠ ነገሥቱ የተቀበሉትን ዘውድ ደፉላቸው። ቀጥሎም የሐሩ መጋረጃ እንደተገለጠ ራሶች፣ ደጃዝማቾችና መኳንንቶች በፊታቸው እቴጌ ጣይቱን እጅ እየነሱ አለፉ። ከዚያም ትልቅ ግብዣ ተደርጎ ስነ ስርዓቱ ተፈጸመ። በአጋጣሚው 51 ጊዜ መድፍና ለአንድ ሰዓት ሙሉ የቆየ ጥይት ተኩስ ተሰማ። ከዚያም ጊዜ ጀምሮ በታወቁበት እቴጌ ጣይቱ ብርሃን ዘኢትዮጵያ በሚል የክብር ስም ማህተም ተቀረጸላቸው። እነዚህ ታሪካዊ ሂደቶች እቴጌይቱን በኢትዮጵያ ፖለቲካ ወታደራዊና ማህበራዊ ኑሮ ውስጥ ከፍተኛ ብሩህ ሚና ለመጫወት ያስቻላቸውን ሁኔታዎች አዘጋጁላቸው።